እጅግ የምንወዳችሁ የአባይ ቴሌቪዥን ቤተሰቦች እንደምን ሰንብታችኋል? ሳምንት እሁድ ቻው ብለን ስንሰነባበት በፈጣሪ እርዳታ እንደምንገናኝ ተስፋ አድርገን ነበር። እውነት ነው፣ ፈጣሪ ረድቶን ዛሬ እዚህ ተገናኝተናል። የሚቀጥሉትን አንድ ሰዓት ከእናንተ ጋር አብረን እንቆያለን። እሁድ ምሽታችሁን ቆንጆ እንደምናደርግላችሁ ተስፋ አለኝ። ዛሬ እንደተለመደው 7 ተወዳዳሪዎች አሉኝ። ከ7ቱ ተወዳዳሪዎች የዛሬዎቹ 3ቱ ሴቶች ናቸው። ጥሩ ነው፣ የሴት አሁን እድገት እየታየ ነው። እንዴት ናቸው? እኔ ሸዋፈራሁ ደሳለኝ ይባላለሁ። እናንተ ለማን እንደምትባሉ ራሳችሁን ታስተዋውቃላችሁ? ከአንተ ልጀምር። ሚሊዮን ታዬ ይባላለሁ። ሚሊዮን ታዬ። ሚሊዮን እኮ ስም ሆኖ ቀረኩ። ድሮ ሚሊዮን ሲባል ድንግጥ ነበር የምንለው አይደል? ትልቅ ገንዘብ ነዋ። አሁን እኮ ፋንታነሽ ራሱ ብዙ ሚሊዮን አለሽ። እሺ ሚሊዮን፣ ከአዲስ አበባ ነው የመጣኸው? ከአዲስ አበባ ነው። እሺ ምንድን ምትሰራ? መምህር። እውነትህን ነው? እረፍት ነህ አሁን? አሁን እረፍት ላይ ነው። አንተ መምህር ያረፋል? አይ ከትምህርት ቤት አይኬድም። ለምንድን ነው ማትሄዱ? ትምህርት ቤታችሁ ጎብዝ ነው። መስከረም ላይ ልጆቻችሁ እንዴት ልትቀበል? አየን እናወራበታለን። ቆይ ቆይ አርፋለሁ። አርፋለሁ። እሺ ሰለሞን ታደሰ እባላለሁ። እሺ ያው እዚሁ አዲስ አበባ ነው። እሺ ያው እንደ ጓደኛዬ መምህር። አንተ መምህር ነህ? ኮርስ። እሺ ኢቲቲያ ገብረ ጻድቅ እባላለሁ። እሺ እኔም እንደ ጓደኞቼ መምህር ነኝ። መምህርት ነኝ። መምህርት ነኝ። አዎ መምህርት ነኝ። እሺ ፋንታነሽ አንዳርጌ እባላለሁ። ከአዲስ አበባ መምህርት። አንቺ መምህርት ነሽ። ዛሬ መምህር አምሽ ቀን ነው። እሺ ወንድም አገኝ ጌታቸው። እኔም መምህር ነኝ። ጎሽ። እሺ በሻቱ ታዬ መምህር። እሺ እሺ እንዳለ እስጢፋኖስ መምህር ነኝ። ካዲስ ሁላችሁም መምህር ናችሁ። አዎ ያው እንዳያችሁት አንድ እኔ ብቻ ነኝ ተማሪ ዛሬ። እና ጠቅላላ መምህር አማርኛ ነው የምታስተምረው ፋንታነሽ? አዎ ምንድን ነው የምታስተምረው? ሳይንስ። ሳይንስ ነው። የድሮውን መዝሙር ተማሪዎች ታዘምራቸዋል? ትምህርት ቤት እኮ ደስ ይላል አይደል? በጣም ጥሩ። ቀጣዩን ነገር ብዙ ጥያቄ አለ እንግዲህ፣ በየመሀል ደግሞ ይጠይቃል አይደል? እንዳለ ይሻላል። አሁን ከእንዳለ ልጀምር? ከሚሊዮን ችግር የለም። አንጋፋ ስለሆነ አንጋፋ ነው። አንጋፋው መምህር መጀመሪያውን ዙር ከሚሊዮን ከአንተ ጀምራል። ካበላኸው የሚኖር ካጠጣኸው የሚሞት ምንድን ነው? እሳት። እሳት ትክክል። ባንክ። ባንክ ብሏል ሰለሞን። ትክክል ነው። በፍርድ ቤት ክርክር ወቅት ከሳሽን ወይም ተከሳሽን ወክሎ የሚሟገት የህግ ባለሙያ ይባላል? ጠበቃ። ባንክ። አይ ዛሬ መምህር ጥያቄ አላወጣንም። የመቶ ሺህ እንጃ እንጃ የመቶ ሺህ ጊዲያ 6 አምፖሎች ዘንቢል ውስጥ ቢኖሩሽ አራቱን ብትወስጂ ስንት ይኖርሻል? ስድስት አራት አራት ባንክ ባንክ ስድስት ነበረሽ፣ አራቱን ወሰድሽ። ስንት አለሽ አንቺ? አራት። ትክክል። ባንክ ብሏል። እሺ ሚሊዮን መልሽ። አንተ ጋር መጥቻለሁ። እሱ ስለመለሰ ማለት ነው። ስለ ግንባታ ወይም ስለ ኮንስትራክሽን የሚያጠና የምህንድስና ትምህርት ምን በመባል ይጠራል? ኢንጂነሪንግ። ትክክል። ምህንድስናማ ብያለሁ። እሺ ስለቦት ስለ ግንባታ ነው ያልኩት። ልብ በል ዲዲያ። አርኪቴክት። ሲቪል ኢንጂነር። ሲቪል ምህንድስና። ትክክል። ባንክ ባንክ። አንተ ጎበዝ ነህ ባንክ ለማለት አንተ። እንዴት ነው
ብርጭቆ ምናምን ስሎ ነው የዘበሰበው። አሃ ብልቱን አግኝተነዋል። አይሽ አይ ጎበዝ ነው ባንክ ያለሽ። አሁንም አንተ ጋር ባንክ ስላል አንድ ሴት 12 ዶሮች ገበያ ወስዳ ሁለቱን ብትሸጥ ስንት ይቀራል? ምንም አይቀራል። ለምን? ሁለት ዶሮ 10 ነው ወሰደች። ሁለት ዶሮ 10 ነው ወሰደች። ባንክ ብሏል ሰለሞን። ትክክል ነው ሰለሞን። ሞላላ ቅርጽ ያለውና የዓለም ካርታን የያዘ ነገር ምን ይባላል? ሉል። ሉል ትክክል ነው። ባንክ ጮክ በይ እንጂ ባንክ ብለህ ማለት እንዴ? ባንክ ላይ ማ ጮክ በይ። በሀገር ውስጥ ሊግ በሚጫወቱ ተጫዋቾች ብቻ የሚደረግ የአፍሪካ ዋንጫ ውድድር ምን ይባላል? አሁን በቀደም እንኳን ኢትዮጵያ ሱዳን 5-0 አሸንፋለች። በዚህ ውድድር ምን ድር ይባላል? ይለፈይ። ሰዓት አለቀ። ወልሶፋ ገንጋ። አአ ዝም በል። ሰዓት አለቀ። እንዳያችሁት ከሰባቱ መምህራን ጋራ የመጀመሪያውን ዙር ውድድር በእንዲህ ያለ ሁኔታ አጠናቀናል። በዚህ ውድድር በዙሩ 1200 ብር በባንካቸው አስቀምጣቸዋል። እንዳለ የውድድሩ ጠንካራ ተወዳዳሪ ነበር። የዙሩ ጠንካራ እንዳለ ነው። አጨብጭም። መቼም ተማሪ አይደል? እዚህ ጋር ሆነ ነገር አሰሉለት አይደል? ወርቴ ለልጆቻችሁ ለዚህ ነው አይደል? መስሉ ለማበረታታት አይደል? እንዳለ እውነት ነው። ምንም ታስተው እንግሊዝኛ ጥሩ ነው። እንደው ግን እንግሊዘኛ ካልከኝ አንድ ጥያቄ ላንሳ። የግል ትምህርት ቤቶች እኮ ትታማላችሁ። አሜት አለ መቼ ትምህርት ካለ እንግሊዘኛ ልጆቻችሁ እንዲያወሩ አትፈልጉም። እውቀት እንግሊዘኛ ብቻ ይመስላል። አማርኛውን፣ ኦሮምኛውን፣ ትግርኛውን፣ ጉራጌኛውን መልመድ አለበት አንድ ሰው የራሱ ስለሆነ። በመሰረታዊነት ግን ቢያንስ አማርኛውን በትክክል እንዲማሩት አያደርጉም። እንግሊዘኛ ላይ ያተኩራሉ ትባላላችሁ። ትክክል ነው። የእንግሊዘኛ መምህር እንዳለ ይሄ ሀሜት ያው ይባላል። በወሬ ደረጃ ግን እንደዛ አይደለም ማለት ያው ቋንቋ እስከሆነ ድረስ መግባቢያ ለመግባቢያነት እንጠቀምበት። ትምህርት ቤት ደግሞ አብዛኛው ትምህርት በእንግሊዘኛ የሚሰጥ ኮርስ ነው ማለት እኛ እንትናችን ትምህርታችን ዩኒቨርሲቲም ጆይን ሲያደርጉ ተማሪዎች ኮርሱ የሚሰጠው በእንግሊዘኛ ስለሆነ እስከ ላይፍ ታይማቸው አብሮ የሚሄድ ነገር ስለሆነ ነው። እንግሊዘኛ ላይ አንከለክል ነገር እኛ ከመካከላቸው አማርኛ መምህራን የለም። በሻት ብር ብታስ ሂሳብ በአማርኛ በእንግሊዝኛ፣ ምክንያቱም ሂሳብ በአማርኛ የሚባል ትምህርት አለ። ሂሳብ በእንግሊዝኛ ይባላል። አማርኛ ነው በእንግሊዝኛ በአማርኛ ያው እኮ በአማርኛ ነው አይደል እንዴ? አዎ። የት ነው የተማርሽው አንቺ? ሲጀማ ጅማ ጅማ ዩኒቨርሲቲ። ኦ ትልቅ ዩኒቨርሲቲ። ምንድን ነው ያጠናሽው? ፊዚክስ አለ። ሂሳብ ትንሽ ቀረብ ይላል አይደለ? ማን ይቀረስ? ጻፍ። በዚህ ዙር ማን ይቀር? ማን ይባረር? ይሄዳል በህግ አላት በአማርኛ እሺ አያዙ እንግሊዝኛ ሲያሳየኝ ማን ይቀርስ ደግሞ አቆላምጦ ነው ልጄ እና ታንሽ ገዛት ያዙት እንዳታወርድ ያዥ ማገኝ ያነሽ እሺ ያ ፋንታንሽ ሶስት ዲዲያ ዲዲያ እሺ እንዳለሽ አርድ አርድ ፋንቱ ወይ በመጀመሪያው ዙር ምን ይሻላል? ምን ትምህርት እንዴት ነው? እግዚአብሔር ይመስገን። ክረምት እየተማርሽ ነው አይደል? አንቺ ራስሽ ምን ነው ጨርሽ? እረፍት ላይ ነኝ።
በቃ እንዴት መታበቃል? አነባለሁ፣ ቤት አነባለሁ፣ መጽሐፎች አነባለሁ፣ ግን ትምህርት ቤት ሄጄ አልማርም እኮ። ግን አሁን መጨመር እኮ አለብሽ ትምህርት። እዚህ ሌቨል እኮ መቆም የለብሽ ገና ነሽ። አይደል እንዴ? ደግሞ መምህር እኮ ራሱ ይጨምር ባለሽበት መቆም ነው የሚፈልግ። ኮሌጅ እኮ ገብተሽ ማስተማር አለብሽ። ትወጂዋለሽ ማስተማር? በእውነት የት ነው የተማርሽ? ጎንደር። ጎንደር ዩኒቨርሲቲ ምንድን ነው ያጠናሽ? ጎንደር ባዮሎጂ። ስለመጣሽ በጣም አመሰግናለሁ። ሌላ ጊዜ ግን መጥተሽ ተወዳድረሽ አሸናፊ ሆነሽ እንደምትሄጂ ተስፋ አደርጋለሁ። አመሰግናለሁ። አዎ፣ ፈርስት ራውንድ ላይ ብወጣም እንደጠበኩት ነው ያገኘው። መቼም ደስታ አይሰማኝም። ኦብቪየስሊ መቆየት እፈልግ ነበር፣ ላይክ ፈን ማድረግ እፈልግ ነበር። ግን በመጀመሪያ ዙር ተቀንሻል። ከግሩፓችን ከባድ ቲም ነው በነገራችን ላይ። ማለት ጥሩ እንትን ያላቸው ልጆች ነው ያሉት። ምናልባት ሰለሞን እንዳያችሁት የመጀመሪያው ዙር ፋንታንሽን አሰናብቶ አሁን ወደ ሁለተኛው ዙር ተሸጋግረናል። አሁንም ሁለተኛውን ዙር በቀጥታ ከሚሊዮን ጀምራለሁ። ሚሊዮን የቅድሙ ጥያቄ ነው መልሼ የማመጣው። በሀገር ውስጥ ሊግ በሚጫወቱ ተጫዋቾች ብቻ የሚደረግ እንደው ልጨርስ ብቤ እኳ ባንክ እሺ፣ ቻና ለላዩ ያን እሺ። ሰለሞን በምን ላይ ልትቀመጥ፣ በምን ላይ ልትተኛ እና ጥርስን በምን ልትቆርጥ ትችላለህ? ወይራ ባንክ። እሺ፣ ጥያቄው ላንቺ ነው። ሶስት ጥያቄ የጠየኩት አከታተል። በእንጨት ላይ እንጨት ይለፍ። ጥያቄ አለ። በምን ላይ ልተኛ ትችላለህ? በአልጋ ላይ ነው። በምን ላይ ልትቀመጥ ትችላለህ? በወንበር ላይ ነው። በምን ጥርስ ልጥፍ ትችላለህ? በቡርሽ ነው። ምን ሌላ መልስ አለ? እናንተ ወሰድ ወይራ ምናም ግራር ምናም አዳምጡ አለማዳም ችግር እኮ። እሺ እሺ፣ ይዲዲያ አንቺ ጋር ነኝ። እሺ፣ በፍቅርሽ ሰንሰለት ታሰርና ልቤ የሚለውን ሙዚቃ ያቀነቀነው ድምፃዊ ማን ይባላል? ይለፍ ሻቱ። እንዳለ ይለፍ ሊያ ባህታ ገብረ ህይወት ማታ ገብርኤል እንደማገኝ በቅርቡ በተጠናቀቀው የሴቶች የአውሮፓ ዋንጫ አሸናፊ የሆነው ሀገር ማን ነው? ጀርመን። ሻቱ አሜሪካ። የአውሮፓ ዋንጫ ኳስ ነው ተይ እንጂ በሻት የአውሮፓ ዋንጫ ብዬ ተናገር አሜሪካ ማንቸስተር ዩናይትድ። ይሄን ክረምት ጂኦግራፊ ትማሪያለሽ። እንዳለ እንግሊዝ ባንክ። እሺ እሺ፣ አንተ ጋር ነው ሰለሞን። የዓለማችንን ትልቁ ጫንቃ ስያሜ ያደረገው እውቅ የበይነ መረብ መገበያያ ምን ይባላል? አማዞን። ትክክል ነው። ባንክ ብላለች። አንድ ኢትዮጵያዊ ታዋቂ ሰው አለ፣ ስሙ በላጭ። ኦ ኦ ኦ ኦ፣ ሰዓት አለቀ። አንቺ ላይ ሰዓት አለቀ። ሰዓት አለ። ቅድም አንቺ ላይ ነው ባንተ ማን ላይ ነው ያለቀ? እኔ ላይ ነበር ያለቀ። ወንዴ ላይ ነው። ቅርብ ነው፣ እዛው ሰፈር እያለቀ ያለ። በዚህ ዙር 600 ብር አግኝታቸዋል። ከመጀመሪያው ቀንሳቸዋል። የመጀመሪያው 1200 ነበር፣ አሁን 600 ጨምራቸዋል። በድምሩ 1800 ነው ያለ። ስለዚህ መጨመር አለባቸው። እሺ፣ ማን ይቀነስ? በዚህ ዙር ጻፉ፣ ማን ይቀነስ? የተወደዳችሁ ተመልካቾቻችን እንዳያችሁት በመጀመሪያው ዙር ፋንታነሽን ቀንሰዋል። ሁለት ሴቶች ብቻ ቀርተዋል፣ ወንዶቹ ገና አልተነኩም። በዚህ ዙር ይነኩ ይሆን አይነኩ ይሆን አብረን የምናየው ጉዳይ ይሆናል ማለት ነው። ዛሬ እንደምትከታተሉት ሰባት መምህራን ናቸው የዚህ ውድድር ተሳታፊዎች። ጻፋችሁ? እሺ፣ ወንድማገኝ አሳዩ። በሻቱ አንሱት፣ ሁላችሁ አሳዩ። በሻቱ ወንዴ፣ በሻቱ
ወንድማገኝ አሳየ ወንዴ አውሩድት ተረፍሽ ተረፍሽ ወንድማገኝ አሪ ታክሽ ልትከተላት አንሰፈርናል ወልሙስት እንቀራረባለን እውነት የት ነው አሁን ያስተማርከው ክርስቶስ ትምህርት ቤት ወንድማገኝ አሪ እንሰራ አለ አለ ቢስ ይሄድ እንዴ አረሽኝ ታክሽ ነው ቆይ ይሄድ መስሎኛል እንደጠበኩት ነው ያገኘሁት ያው የሚቀርበው ጥያቄዎች ያው ጀነራል የሆነ ኖሌጅ እንደሆነ የተወሰኑ ፕሮግራሞችን አይቻለሁ ከዚህ በፊትና እንደጠበኩት ነው ያገኘሁት ምንም አልተሰማኝ ማለት እዚህ ጋር ስትቀነስ የውቀት ማነስ ምናምን ሆኖ አይደለም የምትቀነሰው ውድድር ስለሆነ የግድ ተወዳዳሪዎች ሁሉም መቀጠል ስለለባቸው ውድድር ሲሆን ደግሞ አንድ አሸናፊ ነው የሚኖረው ስለዚህ ተወዳዳሪዎች የመሰላቸውን ነው የሚቀንሱትና በዛ አይነት መልኩ የተቀነስኩ ስለሆነ ምንም ፊል አላደረኩም አክቹአሊ ለመገመት ከባድ ነው በጣም እኛ ካንዳ አካባቢ ነው የመጣነው መምራኖችንን የሚቀርበው ጀነራል የሆነ ጥያቄ ነው ስለዚህ ከሌ ያሸንፋል ለማለት ይከብዳል ማለት የሆነ እውቀት መለኪያ ሳይሆን የሆነ አንዳንዴ ፈን መታረግበት ነው ጀነራል የሆነ ነገር ነው ስለዚህ እከሌ ያሸንፋል ለማለት ይከብደኛል ግን ለመገመት ያህል እንዳለም ያሸንፍ ይመስለኛል ወንድማገኝን በዚህ በሁለተኛው ዙር አሰናብተናል በባንካቸው 1800 ብር አላቸው እንዳለ በሻርቱ ዲዲያ ሰለሞንና ሚሊዮን ቀርተዋል ሁሉም መምህራን ናቸው ዛሬ እኔ ብቻ ተማሪ ይሁን እሺ ሚሊዮን ዝግጁ ዝግጁ አቶ በላቸው ግርማ በቀጽል ስማቸው ማን ተብለው ይጠራሉ ኢትዮጵያዊ ታዋቂ ሰው ናቸው የሳቅ ንጉስ ትክክል ነው ባንክ እሺ ሰምቻ አይዞንቺ ሰምቻ እንገር ምንድነው እንገር የወተት ተዋጽኦ ማለት ከብት መጀመሪያ የሚታለበው ወተት የላሟ የመጀመሪያው ላምበል ላሟ ከወለደች በኋላ እስከ ሶስተኛው ቀን የሚታለበው የመጀመሪያው ከብት ብትል አልሰጠም አልሰው ያልሰጠው ባንክ ብያለሁ ብለሻ ብያለሁ ስኒውን ወደ ደቡብ አዙረሽ ጠረጴዛ ላይ ብታስቀምጪውና አንቺ በሰሜን በኩል ብትቀመጪ የስኒው እጀታ ቤት በኩል አደው ምስራቅ ይለፍ በሰሜን ጥሩ ሰው እ በሰሜን ያው በመራ ይቀር በመራ በሰሜን ውጭ በኩል ነው የሚሆነው ምን ሰሜን ደው ትላለህ የሰኔው ጀታ በሰኔ ውጭ በኩል ነው የሚሆነው በቃ ምን አቅጣጫ አለው አለው እንዴ አቅጣጫ በሻጡ ይላል አለው ኧረ አሁን ይቻለው ወደዚህ ከአራቱ አንዱ አቅጣጫ ውስጥ አለ አንዴ እየ እንደዚህ ይባል እንደዚህ ይባል ነገር የለም እሺ አንቺ ጋር ነኝ በሻቱ የበቅሎናት ማለት አያ የበቅሎናት ፈረስ ትክክል ነው ፈረስ ፈረስ ነው ባንክ አሁን እኮ ባንክ በልኩ ማለት ነው ባንክ እሺ ህግ ተርጓሚዎች በመባል የሚታወቁ አካላት እነማን ናቸው ፍርድ ቤት አንድ የጋካላት ቆይ ጋካላት የጋውጫል ምክር ቤት ፍርድ ቤት አስፈጻሚ አለ ትርጓሚ ለማን ፍርድ ቤቶች ማረሚያ ቤት ፖሊስ በሚለው ያዘው እሺ ፖሊስ ተቋም ሰጣ ፖሊስ ፍርድ ቤት አቃቤ ህግ አሉት ተርጓሚ ይችላል ትክክል ነው ባንክ ብሎ አንሰለም ትግጁ ሰዓት አልቋል በዚህ ዙር ማን ይቀነስ በሻቱ ያለ የዲዲያ ሰለሞን ሚሊዮን ማን ናቸው ይሄ ጻፍ አንድ ሺህ 800 ነበራችሁ አሁን 800 አግኝታችኋል በድምሩ 2600 ብር በባንካችሁ ተቀምጧል ማለት ነው በሻቱ እና ያለ ነቅጣጫ አለ ምናምን ተከራክራል እሱ በኋላ ካለ እሺ በሻቱ
እሺ ሚሊዮን አሳየ አላሳየ እኔ ይቅርብኝ አይ አይ ድንገት ራስሽ ጽፈሽ እንደው ይቅርብኛ እሺ አሳየ አውሮ ተከራከረችኛ አየ ሂድልን ብላችሁ ነው በሺ ስንት አመት አስተማርክ አሁን ገና ልጅ ነሽ ሳይሽ አምስት አመት አስተምርሻል ከዚህ በኋላ ባለሽበት ሌቭል ነው መቆየት የምትፈልጊ ወይስ ሜትር ያለሽ በትምህርት አላው ፈልግ እስከ ትፈልጋለሽ ካል እስከ መጨረሻ ወስከ መጨረሻ ባለ ምሳሌ እስከ መጨረሻ አይ እስካለውበት እንግዲህ አው በህይወት ልጅስ ትምህርት በነገራችን ላይ በቀጥታ ትምህርት ቤት ገብቶ መማር አለ በተለያየ ሁኔታዎች ራስን ማብቃት አለ አሁን እየጠየቅኩሽ ያለው እስከ ሰጠኝ ድረስ አሁን የመጀመሪያ ዲግሪ ወስደሻል ከዛ በላይ ምን ትፈልጋለሽ አዎ ኮርስ ከምስከ ዶክትሬት አደረግሽ ሞሰት ትፈልጋለሽ ምንድን ነው ማጥናት ትፈልጋለሽ ከዚህ በኋላ በፊልድሽ ነው ወይስ በፊልድ ማጥናት ትፈልጋለሽ ትፈልጋለሽ ትምህርት ቤት መክፈት አትፈልጊም አይ አልፈልግም ለምን ፍራንኬልሽ እውነት በዚህ ያጠራቅማሉ ብዬ ነበር ያ ጅማ ከተማ ጅማ ከተማ ሲሆን አጋሮና ትንሽ ወጣ ያለች የገጠር ከተማ በአጋሮና በጅማ መካከለ ትትገኝ አንድ ትንሽ ከተማ ውስጥ ጌምቤ የምትባል ማን ጌምቤ ጌምቤ የምትባል ምን የተለየ ነገር አላት እንደ ከተማ ፍራፍሬ ያለ ምንም የሌላት ሁሉም አለ መጃያው መስመር የቡና ነው ብዬ ቡና ትጃለሽ በጣም እውነት መሲ ፕሮዲሰሮች ለአን ቡና ጋብዙልኝ ሂጂ ቡና ይጥፋት ይጭነው ቡና ጋብዙልኝ ቡና ይጣስ ተብከን እሺ ቡና ተወዳለች የጅማ ልጅ ነች አ በጣም ብዙ እንት ምን እንደመስሎኝ ነበር አይ አይደለም እዛው ስትገባ ይጣፍባል በቃ በጣም አዝኛለሁ አልጠበኩም ነበር እናልባት እንዳለ አ እንዳያችሁት በሻርቱን አሰናብተናል እሷ እንኳን አልተሰናበተችም ቡና ተጋብዛለች ቆንጆ ቡና ቢሮአችን ስላለ እየጋበዙ ይቆያሉ አሁን በቀጥታ ወደሚቀጥለው ዙር አልፋለሁ አሁንም ከሚሊዮን ጀምራለሁ ሚሊዮን ዝግጁ በዘንድሮ የዓለም አትሌቲክስ ሻምፒዮና ኢትዮጵያ ስንት ሜዳሊያዎች በድምሩ አገኘች 10 ጎበዝ አንተ ነበርክ እንዴ ቡድምሪ በጣም እርግጠኛ ነኝ አዎ ሰለሞን ባንክ ብሏል አጉሜ በስንት አመት ልዩነት ልብበል ሰባት ተሆናለች ሰባት እንትን ከሰባት መቶ ምናምን አመት በኋላ ያ ከሰባት አመት በኋላ ካራት አመት ያ ሰባት አቶን ሰባት ተሆናለች ከስንት አመት በኋላ ተሆናለች ግጠኛ ግን አመቱ በስንት አመት አንድ ጊዜ ሰባት ተሆናለች ካራት መቶ አመት በየስድስት ደርሰለታል ነገሩ ገብቷል ሰባት መቶ አመት በላይ ነው ማለት ለመከረከ አይዞ ስድስት አይ ይሄ ቤተ ክህነቱ ሰዎች ይለያል አይዞ የቤተ ዲቃውንቱ ይለያል እሺ ያው ቀመሩ የተሰራው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አይደል አዎ እዚህ ያሉ ዲቃውንት አሉ እነሱ ይለዩታል ባ ያ አንድ አባትና ልጅ የመኪና አደጋ ይደርስባቸዋል አባትየው ወደ ሆስፒታል እየሄደ መንገድ ላይ ይሞታል ልጁ ደግሞ ሆስፒታል ደርሶ ቀዶ ጥገና እንደሚያስፈልገው ይነገረውና ቀዶ ጥገና ይታዘዘለታል ቀዶ ጥገናውን የሚሰሩት ባለሙያ ልጄ ስለሆነ መስራት አልችልም ይላሉ እንዴት ነው መምህር ስለሆነ እሺ ዶክተሯ እናቱ ናት ዶክተሯ ኤግዛክት ዶክተሯ እናቱ ትክክል ባንክ ባንክ አባቴ ነው ሞተው አልወረደ ባንክ ብላል ቢሉ ትክክል እሺ አንተ ጋኔ ቻይና የገዛቴ አንድ አካል ናት ብላ ምትከራከርባት ማን ነው ይሄ እኔ ግዛት ፈልጋው ምትለዋል ፈልጋው ታይዋን ትክክል ባንክ
ባንክ ብላ ሚዲያ ሰዓት አንቺ እድለኛ ሰው ነሽ ልጅ ሰዓት ያለ በጣም እድለኛ ሰው ነሽ ክላስ ገብተሽ ስንት ደቂቃ ነው የምታስተምሪው 45 አይደለ 40 ያልቀብሻል ወይ ልክ ልብሻል አዎ አንዳንድ ጊዜ የሚያልቅበት ሁኔታ አለ ውድ ላይ ሆነሽ ብቻ እያስረዳሽ ይደወላል እህት ያለሽ ደግሞ የሚቀጥለው ደግሞ ፋታ አይሰጥሽም አርጎ ይገባል አዎ ይሁን እንዴት ነው ከዘንድሮ ተማሪዎች ጋር ያላችሁ ግንኙነት እስቲ ድሮኛ ያው እንደ አባትና እንደ ልጅ እንደ ጌታና እንደ ባህሪያ እነቱ ያደረል እንዴ አይደለ ምን እንደሆነ ድሮ እንዴ ነው ተማር እንደዚህ በዚህ እጃችን እንደዚህ አለች እቺ ስክሪፕቶ አሰገደች በላችሁ ያየሽ ቅጫችን ጎማ ነበርች እኮ አዎ ማቀነስ አወር ሰላሽ አይቃ ቀንሳል እኮ ስማገር አለ እንዴ አንደ ያስደቁ ቀድሞ ከነበራችሁ ላይ 600 ጨምራችሁ በድምሩ 3200 ብር በባንካችሁ አለ ለማንኛውም እሺ የዚህኛው ዙር ጠንካራ ተወዳዳሪ ሚሊዮን ነበር ይዲዲያ ብለሃል ያዘው እንዳታወር ዳሳብ እንዳለው ይዲዲያ ይዲዲያ አሳይ አሳይ ይዲዲያ አሳይ ሚሊዮን አሳይ እሺ አውርዱት በውድድሩ ፎርማት መሰረት ራስን ማባረር አይቻል አጥፉና ከእንደገና ጻፉ ዲዲያ ሽሚያ ያዙ ታዙ ታዙ ዲዲያ ዲዲያ ያ አልቀረልሽ ተመቀየረው ይሄ ከማስተማር ውጪ የዲፓርትመንት ኃላፊ ሆነሽ ታውቂያለሽ አያለውቅ አስተባባሪ ሆነሽ አያለውቅ አታውቂም ለምን እኔ ኮምፒውተር ነው ማስተምረው ኦ ኮምፒውተር ነው ታስተምሪው አዎ እና ሁለት ስለሆነ መምህራኖቹ አዎ ያው እንትና አይኖርም ግሩፕ መሪ አይኖርም ሁለት ነን ራሳችሁ ተመራላችሁ ብራካችሁ ዋጣ ነው አዎ በቅርብ ጊዜ ወዲህ ማስተቸረው ይላል ማስም ያስተማርሽ ነው አዎ ግን ልጆቹ እንዴት ነው ኮምፒውተር ላይ ፋስቶች ናቸው አዎ በጣም ጉደኞች ናቸው አዎ በጣም ዘንድሮ ተማሪ እኛ እኮ ኮምፒውተር ብንል ድሮ በእኛ እድሜ እንደ ጦር ወንጀለኛ ፍርድ ቤት ነበር ሌላ አይደለም እኮ ኮምፒውተር ብንል ቀልዳለ ጦር ፍርድ ቤት ነበር እኮ ብለን ታንጫርስ ምን ማጥን ያመጣው ታዲያ ዛሬ ልጅ ደግሞ ይሆንስ እንደደግ ነገ ደግሞ የሚመጥ ደግሞ ወደ ተሻለ የእድገት ደረጃ ይሄዳል ግን ይሄን እንዲሆን አንድ ጥያቄ አለ ልጆች ባህላቸው እየለቀቁ ነው አይደለም እናንተስ የሀገራቸውን ባህል እሴት እምነቶቻቸው በጎ ነገር ይዘው እንዲያርጉ ምን ያረጋችሁ ነው ያላችሁ ሲሰለሞን አጫውተኝ እንደው ቀለሙ ላይ ብቻ ነው መታተኩሩት ኢትዮጵያዊነት ላይ ምን ያረጋችሁ ኢትዮጵያዊነት ላይ ያው ትምህርት ቤቱ የራሱ ባህላት እየጠበቀ ይሰራል ልጆቹ አንደኛ የብሔር ብሔረሰቦች ቀን ለተማሪዎች በጣም ድንቅ ቀን ነው አለባበሳቸው ያው ግን ሜቢ መጣው ልጆቹ በጣም ባህላቸውን ተጠብቀው የዛ ቀን ምን መንገድ ሁሉ እኮ ተጋባዥ አርቲስቶች ይመጡ ነበር ያድዋ ቀን የሚደረገው ነገር አለ ትምህርት ቤቱ ኢትዮጵያዊነትን እንዳይለቁ የራሱን አስተዋጽኦ የሚያደርገው ነገር አለ በጣም ይበረታታል ዲዲያ በጣም ሰው ዲዲያ ምን ማለት በእግዚአብሔር የተወደደ ማለት ነው አንቺ በጣም የተወደድሽ ሴት አሪፍ ነበር ቆንጆ ነበር አዎ ጥያቄዎቹ ቀላል ናቸው በጣም ግን ያው ትንሽ እኔ ደነገጥኩ መሰለኝ መጀመሪያ ስለሆነ አልመለስኳቸው አይ ምንም እኛ ጓደኛሞች ነን ሁላችንም እንሞክር ብለን የመጣ ነው ምንም አልከፋኝም እንዳለ እንዳያችሁት ይዲዲያ በእግዚአብሔር የተወደደችውን ሴት አሁን አሰናብተናል ሶስት ወንዶች ቀርተዋል እንዳለ ሰለሞንና ሚሊዮን ይሄንንም ዙር ካንተ ጀምራለ ዝግጁ ጎሽ ሲኒየር ነው የስልጣኔ መነሻውን በኤፍራጥስና በጤግሮስ ወንዝ ላይ ያደረገው ስልጣኔ ምን ይባላል? ሜሶፖታሚያ ስልጣኔ ትክክል ባንክ ሰምቻለሁ እንዳል ጎበዝ አይ እጥያቄ እንደው እሺ
ለስምንተኛ ክፍል ተማሪዎች የሚሰጠው ፈተና ምን ይባላል? ሚኒስትሪ ባንክ ጎበዝ አጥተውለት ፈናት ሚኒስትሪ እ እሺ ሚሊዮን ሲሮጥ የታጠቁ ሲሮጡ ይፈታል ትክክል ባንክ ማለት ሰለሞን የመቶ ሜትር ያለማችን የሩጫው ሪከርድ በማን እጅ ነው ዩዚያን ቦልት ዩዚያን ቦልት የት ሀገር ባንክ ጃማይካ ጃማይካ ትክክል ነው ባንክ ብሏል እሺ የዘንድሮ የታላቁ የኢትዮጵያን የህዳሴ ግድብ የውሃ ሙሌት ስንተኛው ዙር? ሶስተኛው ዙር ትክክል ነው። እሺ የ2014 የኢትዮጵያን ቤት ፕሪሚየር ሊግ የወሰደው ክለብ ማን ነው? ቅዱስ ጊዮርጊስ። ምን ነው ደጋፊ ነን? ባንክ። ደስ አለው። ኳስ ተዳለ? አዎ። የማን ደጋፊ ነህ ከኛ ጋር? ከሀገር ውስጥ የጅማ አባጅፋ። ይግማ አባጅፋር አባጅፋር ዋንጫ ወስዷል እኮ ወስዷል ገብረመድን ኃይሌ አሰልጣኝ በነበረበት ጊዜ እሺ ሰለሞን ድፈኞቹ በመባል የሚታወቁት የእንግሊዝ ፕሪሚየር ሊግ ተወዳዳሪ አርሰናል ትክክል ባንክ ብሏል እንዳለ በጣም ጥሩ የባል ወይም የሚስ የተሰጠ ምን በመባል ይጠራል አማች እሺ ሌላ ምራት ምራሽ ሌላ በቃ ሌላ እሺ አማች ትክክለው ትክክለው እኮ እሺ ሶል አንተ ላይ ሰዓት አለቀ እሺ ምን አይ ቻፋት ሰዓት አይዞ መዳን ያለ ለቀ ታረጋ $1,600 በዚህ ዙር አግኝ $4,800 በባንካቸዋል አሁን ከናንተ የሚቀነስና ሁለቱ የሚቀሩት የሚወዳደሩት ለ4,800 አሸናፊው በባንክ የተቀመጠውን 4,800 ይወስዳል ማለት ነው ዝግጁ ናችሁ ሰለሞን አሳየ ማን ይቀነስ እንዳታወርደው ያለ እሺ እንዳለ አሳየ ያዘው ሚሊዮን ያዘው እንዳለ እሺ ሚሊዮን ሳይ እንዳል ያዝ እንዳታወርቁት ካሜራ የሶስቱንም ጽሁፍ ያዟቸው ካሜራማኖቻችን ያዟቸው መምህራን እንደሆኑ ያስታውቃል የቀለም አጣጣላቸው በጣም ቆንጆ እጃቸው በነገራችን ላይ ቆንጆ መምህር እንዲህ ሲሆን ደስ አንዳንዱ መምህር ብላክ ቦርድ ላይ ወይ ዋይት ቦርድ ላይ ጽሁፍ አይታይ ማደል እጅ ጽሁፍ እኮ ኢንፍሉዌንስ አለው ተማሪዎች ላይ ታቃላችሁ ትምርቱን እንዲወዱትም የማድረግ አንድ ተጽዕኖ ያሳርፋልና የእጅ ጽሁፋችሁ በጣም የሚደንቅ ነውና ከመምህራንም የሚጠበቅ ነው ለዚህ አመሰግናችኋል እንዳለም ተባሯል አመሰግናው እሺ ቴንክ መልካም ጊዜ እሺ አመሰግናለሁ ያጨብጭቡልኝ ብሩን መጨረሻ ላይ ወስደዋለሁ ብዬ አስቤ ነበር ግን ያው ምንም ጥያቄ ባልሰጥም በጓደኞቼ ምርጫ ስለሆነ ጓደኞች እየሸኝተውኛል ግን ያው የትም ስለማይዱ ያው እቀበላቸው ምንም አልተሰማኝም ምክንያቱም ያው ጥሩ ጠንካራ ተወዳዳሪ ነበርኩ እስከመጨረሻው ውድድሩ ደግሞ የግድ በሰዎች ምርጫ ስለሆነ ስላልተመረጥኩ ነው እንጂ ምንም ቅር ያለ ነገር የለም በውድድሩ ላይ ያው ሰለሞን ያሸንፋል ብዬ እገምታለሁ ተመልሰን ተገናኝተናል የተወደዳችሁ ቤተሰቦቻችን እንደምትመለከቱት ሚሊዮንና ሰለሞን ለ4800 ብር እርስ በርሳቸው ሊፋለሙ የመጨረሻው ዙር ላይ ደርሰዋል በዚህ ዙር ባንክ ማለት አይጠበቅባችሁም ይለፈይ ማለት ግን ትችላላችሁ ነጥብ አያስገኝም ለእያንዳንዳችሁ 5-5 ራሳችሁን ይቻለ ጥያቄ አቀርባለ ፔናልቲ ማለት አሁን በፍጹም ቅጣት መተንም ትልያይ ስለዚህ ከአምስቱ የተሻለውን የመለሰ ዋንጫውን ያነሳል ማለት ነው እንግሊዝ ሴቶች ብሔራዊ ቡድን ዝግጁ ናችሁ አይደለም? ዝግጁ። በጣም ጥሩ። አሁንም ከሚሊዮን ነው የሚጀምረው። ሁለት ሰዎች ግንብ ለመገንባት 4 ሰዓታት ከፈጀባቸው ያንኑ ግንብ ለመገንባት 4 ሰዎች ስንት ሰዓት ፈጅባል? 4 ሰዓት። ግንቡ እኮ ተገነባ። ያንኑ ግንብ እኮ ነው ያልኩት። ተገንብቷል። ሰላሙን አልተመለሰም።
አንድ ጥቁር በጥቁር የለበሰ ሰው መንገድ በማቋረጥ ላይ ሳለ መብራት ያላበራ ጥቁር መኪና በፍጥነት ይመጣና ሰውየው ጋር ሲደርስ ይቆማል። ሰውየው እንዴት እንዳለ አሽከርካሪው አወቀ። ይለፈ አልተመለሰ። ቀን ስለነበረ ነው። እሺ፣ ሁለቱም የመጀመሪያውን ጥያቄ አልመለሳችሁ። ስለዚህ እኩል እድል አሁንም አላችሁ ማለት ነው። ሰለሞን፣ ለፓስፊክ ውቅያኖስ ካልን ለሜዲትራኒያን ምን እንላለን? ባህር። ባህር እንላለን። ትክክል ሰለሞን። የእስራኤል የስለላ ድርጅት ምን በመባል ይታወቃል? ሞሳድ። ትክክል ነው ሰለሞን። የኢትዮጵያ ዝቅተኛ ስፍራ ምን ተብሎ ይጠራል? ዳሎል። ዳሎል። ትክክል ነው ሰለሞን። ከአቅም በላይ መመገብ ምንን ያስከትላል? ቁንጣ። ትክክል ነው። ኤችቶ የምን ኬሚካል ፎርሙላ ነው? የውሃ። የውሃ። ትክክል። ኬሚካል ስል ግራ ገባ። ትክክል ሰለሞን። በኢትዮጵያ የጸደይ ወቅት የሚባሉት ወራት እነማን ናቸው? መስከረም፣ ጥቅምት፣ ህዳር። መስከረም፣ ጥቅምት፣ ህዳር። እርግጠኛ ነህ? ሞክር አንድ ድል ስለሽ። እሺ፣ ነሐሴ፣ መስከረም፣ ጥቅምት። ኧረ ስለፈጠረ ጌታ መልሰህ ማለት ትጠራጠራለን። እሺ ሚሊዮን፣ የዘንድሮ የዓለም አትሌቲክስ ሻምፒዮና የተካሄደው የት ሀገር የት ቦታ ነው? አሜሪካን ኦሪገን። አሜሪካን ኦሪገን። በትክክል መልሰኸዋል። ትክክል ነው ሰለሞን። ኢየሱስ ክርስቶስ የተወለደባት ከተማ ማን ትባላለች? ተወለደባት ናዝሬት። ተጠናቋል። ተጠናቋል። ኢየሱስ ክርስቶስ የተወለደባት ከተማ ቤተልሔም ትባላለች። ቤተልሔም የተወለደው ናዝሬት። ሰለሞን ከተጠየቁት 5 ጥያቄዎች 3ቱን መልሰሃል። ሚሊዮን ከተጠየቁት 5 ጥያቄዎች 4 በመመለስ የ4800 ብር አሸናፊ ይሆናል። እንኳን ደስ ያለህ። አሁን ምንድን ነው የምታረከው? 4800 መጀመሪያ እነዚህን ወስጄ መምህራን ከአጠገቤ ያጠፋሉ። ስማ ደስ የሚለው ወጥቼ እነዚህን 4 መምህራን ወስጄ ከአጠገቤ ለማጥፋት ዱር እየገዛለሁ ነው የሚመስልበት። የሆነ ቦታ አስቀምጬ እየጠፋሉ። መጀመሪያ አመጃ አብለታ ተተተ መጣው በለ። ሰለሞን በጣም ጥሩ ተወዳዳሪ ነበር። በጣም ጥሩ ጊዜ እንዳሳለፍን ተስፋ አደርጋለሁ። ቆንጆ ነበረ። በጣም የምንወዳችሁ ቤተሰቦቻችን፣ የዛሬው የማን ይቀነስ ውድድር እዚህ ላይ ተጠናቀቀ። 4800ን ሚሊዮን ወስዷል ማለት ነው። ከነዚህ ትውልድ ከሚቀርጹ መምህራን ጋር የነበረን ቆይታ በጣም አስደሳች ነበረ። ሳምንታችሁ የተባረከ ረፍት የምታገኙበት፣ የታመሙ የሚድኑበት፣ የታሰሩ የሚፈቱበት፣ ሀገር ሰላም የምትሆንበት፣ ሁላችንም በሰላም ወጥተን የምንገባበት ቆንጆ ሳምንት እንዲሆን እመኝላቸዋለሁ። እስከ ሳምንት ከስራ ባልደረቦቼ ጋር ሁሉ በመሆን የምሰናበታቸው ሸዋፈራሁ ደሳለኝ ነኝ። ሰላም፣ እንገናኝ።